ስሜ ኤለን ትባላለች። ያገኘኋት አንድ ፎርስ ውስጥ ነው። ከሰፈረ ተብለታችን እየሄድ ነበረ። በእርግጥ ከጎን ሌላ ሰው ነበረ። አንሳት እግሯን ያየሁት ፊቷን አላየኋትም። ከዛ እግሯን አየሁኝና ስልኳን ለሌላ ሰው ስትናገር ስልኳን ያስገመደ ከዛ ደውሎልኝ በሆነ ጊዜ ተገናኘ። ትውቃችን እንደዛ ነው። የተዘረከው ፍሬ የሚያባብል ውዴ የማይደበዝስ የማይቋረጥ ያው ሽፍን ጫማ አድርግ ያላለች እ እግርሽን ነበር አየት እና እግርሽ በጣም ያምራል ስላት አውልቃ ያየች ይመስለኛል። አይታም አታውቀው ነው እስካሁን ላይ ይቻለ ያን ቀን ያሳየው እግሯን እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳ። እሺ ያው እንጣላ።
ለኔ በጣም ወድሻለሁ፣ በጣም አፈቅርሻለሁ። የኔ እናት ኑሪልኝ፣ ወድሻለሁ።